99% የቪዛ ሰክሰስ ሬት ያለው ሀገር ነው። እሱ ብቻ ሳይሆን እዚህ ሀገር አፕላይ አድርጋችሁ በትምህርት ስትመጡ ለትምህርት ቤት ምንም አትከፍሉም። ትምህርት በነፃ ነው። ባለቤትና ልጅ ካላችሁና ከቤተሰባችሁም ጋር ሙቭ ማድረግ የምትፈልጉ ከሆነ ይሄ ሀገር ለእናንተ ነው። ስለዚህ እዚህ ቪዲዮ ላይ እንዴት አፕላይ ማድረግ እንደምትችሉ፣ የሚያስፈልጉትን ዶክመንቶች፣ ቪዛ ፕሮሰስ እንዴት እንደምታደርጉና እዛ ከሄዳችሁም በኋላ ስላሉት ፓርት ታይም ጆቦች እና የሚያስወጣችሁን ኤክስፔንሶች በደንብ አድርጌ እነግራችኋለሁ። ወደ ዶክመንቶች ከመሄዳችን በፊት ምን ዌብሳይት ላይ አፕላይ ማድረግ እንደምትችሉና ዩኒቨርሲቲዎቹን እንዴት ማግኘት እንደምትችሉ አሳያችሁ። ዩኒቨርሲቲዎችንና አፕሊኬሽን ፖርታሉን የምታገኙት እዚህ ዌብ ፔጅ ላይ ነው። study.iceland.is ሊንኩን ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ናው እዚህ ፔጅ ላይ ሁሉም ነገር የምትፈልጉትን ማግኘት ትችላላችሁ። እንዴት አድርጋችሁ አፕላይ እንደምታደርጉ፣ አድሚሽን ካገኛችሁ በኋላ እንዴት ለሬዚደንስ ፐርሚት አፕላይ እንደምታደርጉ ሁሉም ነገር እዚህ ላይ አለ እና ዩኒቨርሲቲዎች ውስጥ የዩኒቨርሲቲዎቹ የስም ዝርዝር እንዳለ አለ። እነዚህ ሁሉ ዩኒቨርሲቲዎች ነፃ ናቸው አፕላይ ለማድረግ። ያው ቱዊሽን ፊው ነፃ ነው አፕላይ ለማድረግ ሳይሆን ያው ቱዊሽን ፊው ነፃ ነው። እዚህ ስትማሩ መጀመሪያ ስተዲ ፕሮግራማችሁን ሰርች ማድረግ ትችላላችሁ። ዩኒቨርሲቲዎቹን እያንዳንዱ ማየት ትችላላችሁ። አድሚሽን ሪኳየርመንቱንም ቼክ ማድረግ ትችላላችሁ። አድሚሽን ካገኛችሁ በኋላ ደግሞ ሬዚደንስ ፐርሚት እንዴት አድርጋችሁ አፕላይ ማድረግ እንደምትችሉ፣ አኮሞዴሽን እንዴት እንደምታገኙ ሁሉም ነገር ከዚህ ዌብሳይት ላይ ማግኘት ትችላላችሁ። አሁን ወደ አድሚሽን ሪኳየርመንት ላይ ስንመጣ የሚያስፈልጉት ዶክመንቶች ላይ ስንመጣ ያው አትሊስት አይስላንድ አፕላይ ለማድረግ ሃይ ስኩል ኤግዛሚኔሽን መጨረስ ይኖርባቸዋል። ያው ሃይትሪክ ኤግዛሚኔሽን ወይም ማትሪኩሌሽን ኤግዛም ወይም ኢኩቫለንት ማለት ማትሪክ ሰርቲፊኬት ነው። አትሊስት እሱ ሊኖራቸው ይገባል ሚኒመም። ከዛ በኋላ ያው ለዲግሪ ከሆነ ለማስተርስ ከሆነ ዲግሪያቸው ያስፈልጋል። እንደዛ እያለ ይቀጥላል። ስተዲ ፕሮግራሞቹን ሰርች ማድረግ ትችላላችሁ። ስተዲ ፕሮግራም ፒኤችዲ አለ፣ ማስተርስ አለ፣ ባችለር አለ። ማስተርስ ፕሮግራሞቹን ሰርች ለማድረግ አንደኛው ዩኒቨርሲቲ ላይ ገብታችሁ አሁን ለምሳሌ ዩኒቨርሲቲ ኦፍ አይስላንድ ላይ ገብታችሁ ቼክ ማድረግ ትችላላችሁ ሪኳየርመንቶቹ ማለት ነው። ናው ዩኒቨርሲቲ ኦፍ አይስላንድ ላይ ስትገቡ ወይም እያንዳንዱ ዩኒቨርሲቲ ላይ ቼክ አድርጋችሁ ስትገቡ አፕላይ የምታደርጉበትን ፖርታል ቀጥታ ታገኙታላችሁ። እዚህ ጋር አፕሊኬሽን ፖርታሉ አለ። ቀጥታ ወደ አፕሊኬሽን ፖርታሉ ሄዳችሁ አፕሊኬሽናችሁን ሰብሚት የምታደርጉት እዚህ ላይ ነው ማለት ነው። ስለዚህ አፕሊኬሽን ፖርታል ላይ እናንተ ሎጊን ዊዝ iceland.is ሳይሆን አይስላንዲክ ኤሌክትሮኒክ አይደንቲፊኬሽን ስለሌላችሁ ሎጊን ዊዝ አይስላንዲክ ኤሌክትሮኒክ አይደንቲፊኬሽን ነው የምትሉት። ሎጊን ዊዝ አን ኢሜል አድሬስ ማለት ነው። ከዛ በኋላ አካውንት ስለሌላችሁ መጀመሪያ ግን ክሬት አካውንት ብላችሁ ነው የምትጀምሩት። አካውንታችሁን ክሬት ካረጋችሁ በኋላ ኢሜል አስገቡ ይላችኋል። ከዛ ስቴፕ ባይ ስቴፕ እየተከተላችሁ መሄድ ነው። ስለዚህ አፕሊኬሽን ፖርታሉ ይሄ ነው። እዚህ ላይ ነው አፕላይ የምታደርጉት። ለሁሉም ዩኒቨርሲቲዎች አፕላይ ስታደርጉ አፕሊኬሽን ፖርታሉን ማግኘት ትችላላችሁ። ዩኒቨርሲቲው ላይ እንደገባችሁ ከላይ አፕሊኬሽን ፖርታሉን ማግኘት ትችላላችሁ። ግን ተጨማሪ ኢንፎርሜሽን ለማግኘት ስተዲ ላይ ገብታችሁ የሚያስፈልገውን ነገር አፕላይ ኦቨርቪውን ማየት ትችላላችሁ። how to apply step by step እንዴት አፕላይ ማድረግ እንደምትችሉ፣ አድሚሽን ሪኳየርመንት የሚያስፈልጉትን ነገሮች፣ አፕሊኬሽናችሁ እንዴት ፕሪፔር እንደምታደርጉ፣ አፕሊኬሽን ዴድላይኑ፣ ሁሉም ነገሮች እንግሊሽ ፕሮፊሸንሲ የሚያስፈልጋችሁን ሁሉም ነገሮች እዚህ ጋር ተጽፏል። እንደዚህ ነው። እዚህ ዌብሳይት ላይ ነው ሁሉም ነገሮች የምታገኙት እዚህ ዌብሳይት ላይ ነው ማለት ነው። ዲስክሪፕሽን ላይ ሊንኩን አስቀምጥላችኋል። ስለዚህ ሪኳየርመንቶቹን በደንብ ያዋቸው ጋይስ። ለአራት አይነት ኮርሶች አፕላይ ማድረግ ትችላላችሁ። አንደኛ ዲፕሎማ አላቸው፣ አንደርግራጁዌት ዲግሪ ያላቸው፣ ማስተርስ እና ፒኤችዲ። ናው ዩዥዋሊ ለባችለር ዲግሪ አፕላይ ስታደርጉ ሌላ መጠቀቅ ያለባቸው አንዳንድ ዩኒቨርሲቲዎች የአንድ ዓመት የዲግሪ ትምህርት ሊጠይቁ ይችላሉ። 12ኛ ክፍል እንደጨረሳችሁ ቶሎ ቀጥታ አፕላይ አድርጋችሁ ለአንደርግራጁዌት ዲግሪ አድሚሽን ላታገኙ ትችላላችሁ። አንድ ይር ሪኳየርመንት ይኖራቸዋል። ስለዚህ ኦልሬዲ ዲግሪያችሁን ማጥናት ከጀመራችሁ ኢትዮጵያ ጀስት ፈርስት ይር ተመዝግባችሁ ኦልሬዲ እንደተማራችሁ የሚያሳይ ፕሩፍ አቅርባችሁ አፕላይ ታደርጋላችሁ። ይሄ አንዳንድ ዩኒቨርሲቲዎች ነው ያሉት፣ ላይክ ዩኒቨርሲቲ ኦፍ አይስላንድ እንደዛ አይነት ነገር ይጠይቃሉ። ናው ለማስተርስ ደግሞ አፕላይ ስታደርጉ ባችለር ዲግሪያችሁ ብቻ ሳይሆን ስቱደንት ኮፒ ያስፈልጋል። ናው ብዙ ተማሪዎች የሚሳሳቱት ቴምፓቸውን ወይ ባችለር ዲግሪያቸውን ብቻ ነው አፕሎድ የሚያደርጉት። ሶ ኮስት ሼሪንግ ካልከፈላችሁ ኮስት ሼሪንግ ክፈሉና ስቱደንት ኮፒያችሁን አውጡ። ስቱደንት ትራንስክሪፕቱም ለአፕሊኬሽኑ አፕሎድ ይደረጋል። ናው ለፒኤችዲ ከሆነ ያው ማስተርስ ዲግሪያችሁ ነው የሚያስፈልገው። እንደዛው ስቱደንት ትራንስክሪፕት እና ዲግሪው ያስፈልጋል። በሱን አፕሎድ አድርጋችሁ አፕላይ የምታደርጉት። ሌላኛው ሪኳየርመንት ግን አይስላንድ አፕላይ ስታደርጉ ዋናው እንግሊሽ ላንጉዌጅ ፕሮፊሸንሲ ይጠይቃሉ። which means ቶፍልን አይኤልቲኤስ ወይም ፒቲኢ ይጠይቃሉ። ቶፍል ውጤት ከ79 በላይ ነው የሚጠይቁት። አይኤልቲኤስ ከ6.5 ወይም ከዛ በላይ ነው የሚጠይቁት። ፒቲኢ ደግሞ ከ54 ወይም ከዛ በላይ ነው የሚጠይቁት። ስለዚህ የአይስላንድ አፕላይ ስታደርጉ ከሶስቱ አንዱ እንግሊሽ ላንጉዌጅ ፕሮፊሸንሲ
ዶክመንቶች ያስፈልጓቸዋል። ሌላ ከሚያስፈልጓቸው ዶክመንቶች ውስጥ ደግሞ ሲቪ፣ ሞቲቬሽን ሌተር፣ ሪኮሜንዴሽን ሌተር ማጻፍ ካችላችሁ ሪኮሜንዴሽን ሌተር አጽፉ። ሌላ ደግሞ ዶክመንታችሁ ሌጋላይዝ መደረግ እንዳለበት እና እንደሌለበት ቼክ አድርጉ። አንዳንድ ዩኒቨርሲቲዎች ዶክመንታችሁ ሌጋላይዝ መደረግ አለበት ብለው ይጠቅሳሉ። እና ዶክመንታችሁን ሌጋላይዝ ለማድረግ ብዙ ከባድ አይደለም። ለአንደርግራጁዌት ከሆነ አፕላይ የምታደርጉት የማትሪክ ሰርቲፊኬታችሁ መጀመሪያ ከትምህርት ሚኒስቴር ኦተንቲኬት አስደርጋችሁ ያው ማህተም አስመታችሁ ከዛ ውጭ ጉዳይ ሚኒስቴር ኦተንቲኬት አስደርጋችሁ ከዛ የአይስላንድ ኮንሱሌት ሄዳችሁ ሌጋላይዝ ማስደረግ ነው። ለባችለር ዲግሪ ደግሞ ከሆነ ያላችሁ ዲግሪያችሁን መጀመሪያ ከዩኒቨርሲቲ ኦተንቲኬት ታስደርጉና ውጭ ጉዳይ ሚኒስቴር ኦተንቲኬት ታስደርጋላችሁ። ስለዚህ ሌጋላይዜሽን ላይ ስትመጡ መጀመሪያ ከትምህርት ቤቱ ከዛ ከውጭ ጉዳይ ሚኒስቴር ከዛ ኮንሱሌቱ ሄዳችሁ ኦተንቲኬት ማስደረግ ነው። ዶክመንት ሌጋላይዜሽን ፕሮሰስ ማለት እሱ ነው። ናው አንዳንድ ዩኒቨርሲቲዎች ግሬድ ሪኳየርመንቶች ይኖራቸዋል። ለምሳሌ ለማስተርስ ዲግሪ አፕላይ ስታደርጉ ባችለር ዲግሪያችሁ ላይ ከ3 በላይ ማግኘት ይጠበቅባቸዋል የሚሉ ሪኳየርመንት ሊኖር ይችላል። ብዙዎቹ ከ2.5 በላይ ካላችሁ ይቀበላሉ። ግን ከ2.5 በታች ከሆነ ውጤታችሁ ለአንደርግራጁዌት ዲግሪ ለባችለር ዲግሪ አፕላይ ማድረግ ትችላላችሁ። ሶ ግሬድ ከ2.5 በታች ካላችሁ ለመጀመሪያ ዲግሪ አፕላይ አድርጉ። ሌላ አይስላንድ አሪፍ አድቫንቴጁ ዩዥዋሊ ብዙ የአውሮፓ ሀገሮች አፕላይ ስታደርጉ ዲግሪያችሁ አፕላይ ከምታደርጉበት ማስተርስ ዲግሪ ጋር መገናኘት አለበት። ግን አይስላንድ ግን ሌላ ጀነራላይዝድ የሆኑ ኮርሶች ካሉ ኢቭን ዲግሪያችሁ ባይገናኝም ሰብሚት ማድረግ ትችላላችሁ። ስለዚህ ይሄ አንደኛው አድቫንቴጅ ነው። ናው መጀመሪያ ለአድሚሽን አፕላይ ካደረጋችሁ በኋላ አክሴፕታንስ ሌተር ከመጣላችሁ በኋላ ኔክስት ቪዛ አፕሊኬሽናችሁን እንዴት ነው ፕሮሰስ የምታደርጉ? ናው አይስላንድ አፕላይ ስታደርጉ ከሌሎች የአውሮፓ ሀገሮች ትንሽ ለየት ይላል ፕሮሰሱ። ቪዛ አፕሊኬሽን ፕሮሰሱ መጀመሪያ ለሬዚደንስ ፐርሚት ነው አፕላይ የምታደርጉት። የ6 ወር ወይም የ1 ዓመት ሬዚደንስ ፐርሚት አፕላይ ታደርጋላችሁ። ሬዚደንስ ፐርሚቱ አፕሩቭ ሲደረግ ነው ከዛ ቪዛ አፕላይ የምታደርጉት። ሶ ሬዚደንስ ፐርሚቱን አፕላይ ለማድረግ የሚያስፈልጉትን ዶክመንቶች በፖስታ በዲኤችኤል ነው ለአይስላንዲክ ኢሚግሬሽን ኦፊስ የምትልኩት። ናው ከሚያስፈልጉት ዶክመንቶች አንደኛው ፕሩፍ ኦፍ ፈንድ ወይም ባንክ ስቴትመንት ነው። ናው ፖዚቲቭ ባንክ ስቴትመንት ስታሳዩ ትራንዛክሽን ባይኖረውም ችግር የለም። 6 months ወይም 3 ወር ባንክ ትራንዛክሽን የግዴታ መኖር የለበትም። እነሱ የሚፈልጉት ባንክ አካውንታችሁ ውስጥ ስንት አለ አፎርድ ልታደርጉት ትችላላችሁ ወይ ብለው ነው የሚያስቡት። ለ6 ወር ሬዚደንስ ፐርሚት ከሆነ አፕላይ የምታደርጉት 10,000 ዩሮ ነው የምታሳዩት። ለ12 ወር ወይም ለ1 ዓመት ሬዚደንስ ፐርሚት ደግሞ አፕላይ ከሆነ የምታደርጉት 20,000 ዩሮ ነው የሚያስፈልጋችሁ። ጀስት እኔ ረከም እንደማደርገው ያው ለ6 ወር አፕላይ ማድረግ ስለምችሉ 6 ወር ሬዚደንስ ፐርሚቱን አፕላይ አድርጉ። 10,000 ዩሮ ማሳየት ይኖርባቸዋል። ብሩ ያው ዲስ ይር ሊለይ ይችላል። ጀስት ኤምባሲ ዌብሳይቱን ገብታችሁ ስንት እንደሚያስፈልግ ቼክ ማድረግ ትችላላችሁ። ሌላ የሚያስፈልገው ዶክመንት ፖሊስ ክሊራንስ ያስፈልጋል። ሄልዝ ኢንሹራንስ ያስፈልጋችኋል ከአይስላንድ ሄልዝ ኢንሹራንስ ከኤስጄኦቪኤ ጆቫ ከሚባለው መግዛት ትችላላችሁ። ሌላ ደግሞ ፎርም ይሰጧችኋል የሚሞላል። ለሬዚደንስ ፐርሚት አፕላይ ስታደርጉ የሚሞላ ፎርም አለ። እሱን ሞልታችሁ ነው የምትልቁት። አድሚሽን ካገኛችሁ በኋላ እነዚህ የሚያስፈልጉትን ዶክመንቶች ከዩኒቨርሲቲው ጠይቃችሁ ፕሮቫይድ ያደርጉላችኋል። ከዛ በኋላ እነዚህን ዶክመንቶች ከሰበሰባችሁ በኋላ ለአይስላንዲክ ኢሚግሬሽን በዲኤችኤል ትልኩላችኋላችሁ ማለት ነው። ከዛ በኋላ ሬዚደንስ ፐርሚታችሁ አፕሩቭ ሲደረግ ይልኩላችኋል። ከዛ ኤምባሲ ሄዳችሁ ለቪዛ አፕላይ ታረጋላችሁ ማለት ነው። ናው ኢትዮጵያ ውስጥ ለአይስላንዲክ ቪዛ አፕላይ የምታደርጉት አይስላንድ ኤምባሲ ስለሌለ ለሮያል ዳኒሽ ኤምባሲ ነው አፕላይ የምታደርጉት አይስላንዲክ ቪዛ አፕላይ ስታደርጉ። ስለዚህ ሬዚደንስ ፐርሚታችሁ አፕሩቭ እንደተደረገ እዛ ኤምባሲ ሄዳችሁ ነው ቪዛ አፕሊኬሽናችሁን ሰብሚት የምታደርጉት ማለት ነው። ስለዚህ ሬዚደንስ ፐርሚታችሁ አፕሩቭ ከተደረገ ቪዛውን ታገኛላችሁ እና በጣም ሃይ ቪዛ ሰክሰስ ሬት ያለው ሀገር ነው አይስላንድ። ሶ ወጪያችሁን እናየውን ልታወጡት የምትችላቸው ወጪዎች ስንት ናቸው? ከአፕሊኬሽን ጀምሮ ቪዛ አፕሊኬሽን ላይ እና አድሚኒስትሬቲቭ ፊ የሚባልም የሚከፈል 550 ዩሮ አለ። እሱን አጠቃሎ ቶታል ስንት ልታወጡ እንደምችሉ ነኝ። አፕሊኬሽን ፊ ከ50 እስከ 150 ዩሮ ድረስ ነው ለዩኒቨርሲቲው መጀመሪያ አፕላይ ስታደርጉ ማለት ነው። ከዛ ሬንጅ ውስጥ ነው የሚሆነው። ሁለተኛ ቪዛ አፕላይ ስታደርጉ ዶክመንት ሌጋላይዜሽን አለ። ወደ 200 ዩሮ አካባቢ ታወጣላችሁ ለሱ። ቪዛ አፕሊኬሽኑ አለ። እሱም ወደ 116 ዩሮ አለ። አድሚኒስትሬቲቭ ፊው ምላችሁ ደግሞ እስከ ጁላይ 4 ድረስ የሚከፈል 550 ዩሮ አድሚኒስትሬቲቭ ፊ አለ። ቱዊሽን የትምህርት ቤት ክፍያ የለም፣ ግን ሌሎቹን ነገሮች ፕሮሰስ ለማድረግ 550 ዩሮ እስከ 4 ኦፍ ጁላይ ድረስ መክፈል ይኖርባቸዋል። ናው እነሱንና ፍላይት ቲኬት አጠቃላይ ወጪያችሁ አይስላንድ ለመድረስ ወደ 1200 ዩሮ አካባቢ ነው። ስለዚህ ከመጀመራችሁ በፊት እሱ ወጪ እንደሚጠብቃችሁ ማወቅ አለባችሁ። አይስላንድ ከሄዳችሁ በኋላ ግን እንደ ተማሪ ፓርት ታይም ጆብ በጣም ሃይ ከሚከፍሉት ሀገሮች ውስጥ አንደኛው ነው። ሚኒመም ዌጅ አይስላንድ ውስጥ እንደ ተማሪ ስትሰሩ 17.50 ዩሮ ፐር አወር ነው የሚከፍሉት። ከ4 ፒኤም በኋላ ከሆነ ደግሞ የምትሰሩት ያው ኢቭኒንግ ሽፍት ከሆነ የምትሰሩት 25 ዩሮ ፐር አወር ይከፍላሉ። እንደ ተማሪ ደግሞ 20 ሰዓት መስራት ትችላላችሁ። ስለዚህ ካልኩሌት ስታደርጉት በሳምንት ወደ 350 ዩሮ
ሜክ ማድረግ ትችላላችሁ ማለት ነው እንደ ተማሪ አይስላንድ ውስጥ ነው። እንደ ተማሪ ብዙ ስራዎች አሉ። ሬስቶራንት ውስጥ፣ ኦፊስ ውስጥ፣ ሱፐርማርኬት ውስጥ፣ ኤጁኬሽናል ኢንስቲትዩሽን፣ ክሊኒንግ ሊሆን ይችላል። እንደዛ አይነት ፓርት ታይም ጆቦች ታገኛላችሁ። ነው ከባለቤታችሁ ጋር ከሆነ የምትሄዱት ደግሞ ባለቤታችሁ ፉል ታይም መስራት ይፈቀድላቸዋል። ስለዚህ ወጪዎቹ ላይ ያው መጋራት ትችላላችሁ፣ በደንብ ሜክ ማድረግ ትችላላችሁ እዛ ከሄዳችሁ በኋላ ማለት ነው። አይስላንድ ውስጥ 98% የሚሆኑት እንግሊዝኛ ቋንቋ ያወራሉ። ስለዚህ ለመኖርም ለኮሚኒኬሽንም ለስራም ምንም አያስቸግራችሁም። ስለዚህ የሚያስፈልጉትን ዶክመንቶች አሟልታችሁ አፕላይ አድርጉ። ኤኒ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ።